የሬዲዮ መስመራችሁ የፌም አዲስ ዘጠና ሰባት ነጥብ አንድ ላይ ይገኛል መሰንበቻን እያደመጣችሁ ነው አብረን ስላለ እናመሰግናለን ወጣቷ ድምጻየት ለየት ባለ ስራ ከአልበሟ በፊት ተቃመሱ አድምጡልኝ በሚል አዲስ ስራ ይዛ ይዛመታለች እንግዲህ አስገራሚ ጥምረትም ነው ከሂፓፕ ሙዚቃ ተጫዋቹ ሚክዋን ጋር የሰራችው ስራ ወጥቷል ና ስለ እሱ ስራና ስለ ጥምረታቸው በቅርብ እየመጣ ስላለው አልበሟም አጠር ያለ ቆይታ እንድታደርግ ጋብዘናታል ለምለም ሀይለ ሚካኤል የኛ ኋላ ደግሞ እንደኛ ላይ በቡድን የሙዚቃ ጨዋታዎቿ እናቃታለን አግኝተና ተር መስመር ላይ ሰላም ለሚ እንዴት አለሽ ደና ነኝ እግዚአብሔር ይመስገን ሰለ እንዴ ነ ይመስገን በጣም ደናነኝ ነኝ በላልበል ሀብለሽ ደግሞ መተሻል እውነት ነው በላልበልሃ እንግዲህ ቃሉ ለእኛ አዲስ አደለም መልካም ነገሮችንም እንግዲህ ችግሮችንም ጠቆም የምናደርግበት ብሂል ነው እና ዋና ሀሳቡ ምንድን ነው ቃሉ ለኛ አዲስ ባይሆንም የዘፈኑ ይዘት ተጠየቅ ልጠየቅ አይነት ወቀሳም ጥያቄም ያለው ሙዚቃ ነው እና እንደ ወጋችን እንደ ልማዳችን እስኪ በላልበልሃ ብላ ጥያቄዎቿን የምታቀርብበት አይነት የሙዚቃ ይዘት ነው ስለዚህ እኔ በብዛት ከወንደ ሰንጋ ሰራቸው ስራዎች እነዚህ ወግን ሀገርን ባህልን የሚወክሉ እንዲሆኑ ጥረት እናደርጋለን እና በዚህኛውም እንግዲህ በላል ብለን መተናል ላሊበላን እንደው ካነሳሽ የአንቺ አንዱ ይሄ ማስተርፒስ የምንለው አይነት የምንጊዜም ቆንጆ ስራ ነው ብዬ አስባለሁኝ ና ስለ ሙዚቃ አውረተሽ ስለማታቂ እንደው ትንሽ ብታወሪም ብዬ ነው እንዳልከው ላሊበላ ለእኔ በጣም ትልቅ ኤክስፖር ያገኘሁበት ነው በጣም ብዙ ሰው ጋር የደረሰልኝ ቆንጆ ሙዚቃ ነው እኔም በጣም የምወደው ነው ያው ከወንደሰን ጋር አልበሜንም አብዛኛውን ሙዚቃ እሱ ነው የሰራልኝ በግጥምና ፕሮዲስ በማድረግ ሪኮርዲንግ ፕሮዲሰርነት ብዙ አሁን የተለመደ አይነት ነገር አይደለም ግን እሱ ብዙ ስራዎችን አግዞኛል ና ላሊበላም ለሁለታችንም እንደ ቲምም በቃል እየሰራው ቡድን በራሱ የሚኮራበት ደስ የሚለኝ ስራ ነው ና ሰው ዘንድም ጥሩ እንዴት ነው ግብረ መልስ ያገኘውበት ትልቅ ስራ ነው ወደ አዲሱ ስራ በላሊበላህ ልመልስሽ ና ከሚክዋን ጋር ተጣምረሻል እንግዲህ ሚኳን አዲስ እየመጡ ካሉ የሂፓፕ ሙዚቀኞች መካከል አንዱ ነው ና ጥምረታችሁ እንዴት ነበረ እንዴት ታሰበ ብዙ አላሰብኩትም መጀመሪያ ዘፈኑን ስንሰራው ጀስት አንድ ሰው የሚሰራው አይነት ዘፈን ነበረ ነገር ግን ያው ሀሳቡ እንደዚህ ቅብብል ቢሆን የሚል ነገር መጣ ና ብስሬም ዜማውንም የሰራው ብስራት ዙራፌል ነው ብያ ያለው ገጥሙንም ወንደሰን የሰራው ና እንደዚህ ስቱዲዮ ላይ ስንሰራው እሷ ብላ ጠይቃ ብቻ ከመሄድ እሱ ደግሞ መልስ ቢሰጥበት አይነት ተባለ እና የተለያዩ የሂፖፕ ዘፋኞች ናምን ቢሰሩ ብለን እያሰብን ነበር በዚህ መሀል ሀብቱ የሚባል ጓደኛችን አለ የእኔም የሚኪም እንዳጋጣሚ ና እንዲሳ አረ እሱ ልጅ አለ እኔ ላገናኝሽ ምናምን አለኝ ና ሲያስተዋውቀኝ ደስ ነው ያለኝ የሚገርምህ በጣም አሁን ላይ ጥሩ እየዘፈ ነው ላይክ በሂፖፕ የራሳቸው የሆነ ከለር ያላቸው ልጆች አሉ ና እሱ ከነዛ መሀል አንዱ ነው የሰራቸውንም ሲንግሎች በጣም ነው መወዳቸው የነበረው እና ተናገረውም በጣም ደስተኛ ነበር ደስ የሚል የቲም ስፒሪት ኖረን ነው ሙዚቃውን የሰራ ነው መልካም ለጥምረቱ አዲስ አደለሽም የኛ ላይም በጋራ ነበረ ስሰሩ የነበረው እና ይሄ በጋራ የመስራቱ ላይ ብዙ አዲስ ባቶኝም እንዴት አገኘሽ አንችስ ጥምረቱን ከሚኳን ጋር ምን ያህል ኬሚስትሪው ሰርቷል ብለሽ ታስብ ያለሽ ያ እንዳልከው ነው እኔ ሙዚቃን በደንብ ከጀመርኩበት ጊዜ አንስቶ ከኛዎች ጋር በግሩፕ ነው ስንሰራ የነበረው እንዳልከው ጓደኞችም አሁን አሁን ላይ ነዛቢበምንም ካየ ነራሂልም ሌሎቹም በጥምረት እየሰሩ ነው እኔም አልበሜ ላይም ጭምር በጥምረት የሰራውት አንድ ሙዚቃ አለኝ ሶ በጥምረት መስራቱ አንደኛ ሙዚቃው የሚፈልጋቸው ነገሮች አሉ ሙዚቃው ለምሳሌ የህብረት ሙዚቃ መሆን እየቻለ በግል ዝም ብለ ብትለው ያን ያህል በግሩፕ የምትሰራውን ያህል ደምቅ ይችላል ሰው እንደዚህ በላል ጥያቄና መልስ አይነት ነገር ሲሆን ብቻ ዝም ብለ ከምትለው ይልቅ አብሮ መስራቱ የተሻለ ነው የሚሆነው ፕላስ ምንድነው በግሩፕ መስራቱ ላይ የራሱን የሆነ ከለር ልታገኝ ትችላለ እንደው ቻሌንጅ አድርጎ ወይም እንደ አድካሚ የሚባለው ነገር በግሩፕ ስሰራ እኩል የሆነ የስራ ተነሳሽነት እኩል የሆነ ሩጫ እኩል የሆነ ሙድ ይፈልጋል በግሩፕ ስትሰራ እና ተጣምረ ስትሰራ ሶ እኔ የሚኪ ጋ ያገኘሁት ነገር በጣም ተነሳሽነት ያለው ሀምብ ሊሆነ ልጅ ሰውሚያ ከብር እና ላይክ ደስ እያሌ ነው አብሬው መስራት የቻልኩት እና በግሩፕ መስራት የራሱ የሆነ ጥቅም አለው እንዳልኩ ደግሞ በተመሳሳይ ኢነርጂ ማትሮጥ ከሆነ ትንሽ ልትጓተት ምናምን ትችላለ ከዛ አንጻር ነው እንጂ እኔ እንደ አነሳኸው በግሩፕ በመስራት ውስጥ ነው ብዙን የሙዚቃ ስራ ጊዜን ያሳለፍኩት ስሰማ አልበም ነበረ እየጠበቅ ነው የነበረው ና በቅርብ ከሚወጡ እና ደግሞ በጣም በጥሩ መንገድ ተሰርተው ለጆሮ ይደርሳሉ ተብለው እየተወራላቸው ካሉ አልበሞች አንዱ ያንቺ ነው እና አልበሙ ምን ደረጃ ላይ ደርሶ ነው ተቃመሱ ነው ይሄ ቅምሻ ነው የአልበም መዳረሻ ምንድን አልበም የራሱ የሆነ ሂደት ያለው ስራ ነው እኔ ወደ ሰባት አመት አካባቢ ነው እንግዲህ ስቱዲዮ ውስጥ መመላለስ ያለት ለአልበም ስራ ማለት ነው ቀላል ጊዜ አይደለም ነፍሱን ይማርና ኤልያስ መልካጋ ብዙ ጊዜ ቆይቻ አለው ሚኪጋ የተለያዩ ስቱዲዮዎች ላይ የገባው ነው እየሰራ ያለት የራሱ የሆነ ሂደት አለው አልበም በቃ አልቆ ማያልቀው ነገር አለ ጨራስ ስትል እንደገና ማያልቅ ሌሎች ነገሮች ነገሮች አሉት እኔ እንደ እግዚአብሔር ፍቃድ ሙሉ ለሙሉ አልበሜን ጨርሻ አለው በእውነቱ አሁን ይህንን ሲንግል ከመልቀቅ ይልቅ አልበሜ ማውጣት ነበረ ፕላኔ ግን በኔም በሆነ ከኔም ውጪ በሆነ ምክንያት ፕላስ አሁን ያለውም ሁኔታ አልበም ምናምን የምትለቅበት ን ሙዚቃ የምትለቅበት አይነት ሁኔታ አይደለም የእኔ እቅድ ቢሆን ኖሮ ከፋሲካ በኋላ ነበር የሚወጣው አሁን ደግሞ እንቁጣጣሽን ብዬ አስቤ ነበር እስካሁን አልወጣም ግን በጣም እርግጠኛ ሆኝ የምናገረው እስከ ገና ድረስ አልበሜ ይወጣል ምክንያቱም አልቋል አሁን በቃ አልቋል እና እንዳልከው ብዙ ባለሙያዎች ናቸው የተሳተፉበት ያው አልበሙ ደግሞ ከወጣ በኋላ ሞር ብናወራበት ይሻላል እና እኔ የቻልኩትን አርግ ያለው አንድ ሌላ ያጠፋት ልጆች ናቸው እና የልጅናት ናት በቅርብም የልጅናት ሆናለች ና እሱም በራሱ ጊዜ ወስዳለ እናትነቱም አለ ሲሉ ነበረና ና ሙዚቃ እናትነት ስራው እንዲተጣጣመ ስለ ልጆችም ነገርኝ ስንት አመት ልጆች አሁን አድገውልኛል እግዚአብሔር የተመሰገነ ይሁን ትልቁ አልሞስት ከአምስት አመት በላይ ሆናለች ትንሿ ሁለት አመት አልፏታል እግዚአብሔር ይመስገን እኔ ማለት በልጆች ያገኘውትን አለም በልጆች ያገኘውትን ደስታ ከምንም ጋር የማወዳድረው አደለም ስራዬ ስራዬ ነው ሙያዬ ሙያዬ ነው ፈልጌ የሚሰራው ነገር ነው ልጆቼ ደግሞ ትልቅ የሆኑ አደራ የተሰጡኝ የእግዚአብሔር ውድ ስጦታዎች ሁለቱንም እንደየ ባህሪያቸው ለማስጌድ የራሴን ጥረት አድርግ ያለው ግን በምንም በምንም የማይተካ የእግዚአብሔር እርዳታ አለበት ልጆች በማሳደግ ውስጥ አብሮ የሚሰጥ ነገር ነው በጣም ደስ ይላለ ማንኛውም ለሚ ኛ ሙዚቃውን እንጋብዛለን ወቷልና አድናቂዎችሽን ምትወጃቸውን በመጨረሻ የምትያቸው ነገር ካለ ይኸው ድሉ ልስጥ እና ሙዚቃውን እንጋብዛለን እሺ አመሰግናለሁ ሶ ለአድማጮቼም እንግዲህ ያው አልበሜን ጨርሻለ ወደ እናንተ መጣለው የምር ኦዴንሴን ወይም አድማጭ ተመልካቴን የሚያስደስት ስራ ሰርቻለሁ ብዬ አስባለሁኝ ተከታትለው አርብ ነው የወጣው በኤላ የዩትዩብ ቻናል ላይ ቪዲዮ ክሊፖ አለ እሱን እየተጫኑ ሙዚቃዬን እንዲያጣጥሙልኝ ድጋፋቸው ፍቅራቸው እንዳይለየኝ እኔ በጣም ነው ሞዳቸው ምልህ የሙዚቀኛ ድሮ በአባባል እንደዚህ ንስቅ ነበረ የአርቲስት ሀብቱ ንብረቱ የኢትዮጵያ ህዝብ ነው ምናምን የተባለለት አለ አደለ ያለ አድማጭ ተመልካቾቻችን እኛ ምንምነን እና በዚህ አጋጣሚ የሚያዳምጡንን እግዚአብሔር ያክብርልን ወደፊትም እያበረታቱን ከኔ ጋራ እንዲሆኑ ከዚሁ ጥሪ እናቀርባለሁኝ እንግዲ ስላደረገኝ በጣም አድርገ አመሰግናለሁ ያው በቀ በላል በልሃን ተጋበዙልኝ ይላለሁ እሺ እናመሰግናለን ለሚ እኔ አመሰግናለሁ እሺ ሙዚቃውን ጋፍዘናችሁ እንመለሳለን የሀገር ልጆች አብራችሁ ነው